ሰላም እንዴት ናችሁ የቅድሚያ ለጤናው ቤተሰቦች ዶክተር ራንታን ከተማ ነኝ ዛሬ ማቀርብላችሁ ቪዲዮ ስለ የደም መርጋት በሽታ ወይም ዲፕ ቬን ትሮምቦሲስ ነው እስከመጨረሻው ይከታተሉ በሰውነታችን ውስጥ የሚዘዋወረው ደም በተለያዩ አጋላጭ ምክንያቶች የተነሳ በደም ወሳጅ ወይም የደም መላሽ የደም ስሮቻችን ውስጥ ሊረጋ ይችላል ይህ የደም መርጋት ሁኔታ በደም መላሽ የደም ስሮች ውስጥ በሚከሰትበት ወቅት ለቆዳችን ቅርብ የሆኑትን የደም ስሮች ወይም ጥልቅ ሆነው የሚገኙትን የደም ስሮች ሊያጠቃ ይችላል። አብዛኛውን ጊዜ ይህ የደም መርጋት በሽታ ከእግሮቻችን ወደ ልብና ሳምባ የሚመለሰውን ደም የሚወስዱ ጥልቅ የደም መላሽ የደም ስሮችን የሚያጠቃ ሲሆን በህክምናው ዲፕ ቬን ትሮምቦሲስ ወይም ዲቪቲ በመባል ይታወቃል። ደም በደም ስሮች ውስጥ በሚረጋበት ወቅት ተገቢውን የደም ዝውውር ከመግታቱን ባሻገር የረጋው ደም ተቆርጦ ወደ ሌሎች የሰውነት ክፍሎች በተለይ ወደ ሳምባ በመሄድ ፑልሞነሪ ኢምቦሊዝም ወይም ፒኢ የሚባል እስከ ድንገተኛ ሞት ድረስ ሊያደርስ ለሚችል የጤና እክል ያጋልጣል። ለደም መርጋት አጋላጭ ሁኔታዎች የምንላቸው ለረጅም ጊዜ አለመንቀሳቀስ በተለይ በህመም ወይም በአጥንት ስብራት ምክንያት በአልጋ ላይ ከሶስት ቀን በላይ መተኛት በቅርብ ጊዜ የተደረገ ከፍተኛ ቀዶ ጥገና ህክምና ከነበረ ለረጅም ሰዓት መቀመጥ ወይም መቆም ከፍተኛ የሰውነት ክብደት መጨመር እርግዝና እና ከወሊድ በኋላ ያለው የስድስት ሳምንት ጊዜ ከዚህ በፊት የደም መርጋት ህመም ተከስቶ ከነበረ በዘር ወይም በተፈጥሮ የሚመጡ የደም መርጋት ህመም ካለ ሲጋራ ማጨስ የእድሜ መግፋት በተለይ ከ60 አመት በላይ በሰውነት ውስጥ በቂ ፈሳሽ አለመኖር አንዳንድ የወሊድ መከላከያ እንክብሎች ወይም ለሆርሞን መተኪያ የሚሰጡ መድኃኒቶችን መውሰድ የተለያዩ የካንሰር አይነቶችና ተጓዳኝ ህመም መኖር እንዳጋላጭ ምክንያት ይታያሉ ማለት ነው የሚታዩት ምልክቶች እግር ላይ የሚታይ የጎላ እብጠት ያበጠው እግር ቆዳ መሞቅ የቆዳው ቀለም መቀየር ሲራመዱ እግሮን ሲያንቀሳቅሱና ሲነኩ የሚሰማ ህመም እና የረጋው ደም ተቆርጦ ወደ ሳምባ ደም ስሮች በሚሄድበት ወቅት የትንፋሽ ማጠር በደረት ላይ የሚሰማ ከትንፋሽ ጋር የተያያዘ ውጋት ሳል ደም የቀላቀለ አክታ መጥፋት የልብ ፍጥነት መጨመርና ራስ መሳት ሊያስከትል ይችላል ህክምናውን በመናይበት ጊዜ የደም መርጋት በሽታ መኖሩን ለማረጋገጥ የተለያዩ የደም ምርመራዎችና የእግር አልትራሳውንድ ወይም ዶፕለር አልትራሳውንድ እንዲሁም እንደ አስፈላጊነቱ የሲቲ ስካን ምርመራ ሊደረግ ይችላል። የደም መርጋት በምርመራዎቹ ከተረጋገጠ በኋላ የደም ማቅጠኛ ወይም አንቲኮአጉላንት ተብለው የሚጠሩ በመርፌና በሚዋጥ ኪኒን መልክ የሚወሰዱ መድኃኒቶች በሐኪሞች ይታዘዛል። እንደ የህመሙ ደረጃ የቀዶ ጥገና ህክምናም ሊያስፈልገው ይችላል። እነዚህ የደም ማቅጠኛ መድኃኒቶች የሚሰሩት ሰውነታችን በተፈጥሯዊ ሂደት የረጋውን ደም አማምቶ እስኪያስወግደው ድረስ አዲስ ደም እንዳይረጋ በመከላከል ነው። ለደረት ውጋቱ የህመም ማስታገሻ መድኃኒት ይሰጣል። ለደም መርጋት ህክምና የሚታዘዙት መድኃኒቶች አብዛኛውን ጊዜ ከ3 እስከ 6 ወር ለሚሆን ጊዜ ከቅርብ የሐኪም ክትትል እና የደም ምርመራ ጋር የሚወሰዱ ናቸው። አንዳንድ ጊዜ ለደም መርጋት የሚያጋልጡና ሊቀረፉ የማይችሉ ሁኔታዎች በምርመራ በሚገኙበት ወቅትና ከታከመ በኋላ ድጋሚ ከተከሰተ በሐኪሙ ትዕዛዝ ከ6 ወር በላይ ብሎም እስከ እድሜ ልክ ድረስ መውሰድ አስፈላጊ ሊሆን ይችላል። መድኃኒቶቹን በሚወስዱበት ወቅት ከተለያዩ የሰውነት ክፍሎች በቀላሉ የሚከሰት የደም መፍሰስ ካስተዋሉ በቶሎ ለሐኪሙ ማሳወቅ ያስፈልጋል። ለደም መርጋት መከላከያ መንገዶቹ በሳምንት ለ5 ቀናት ለ30 ደቂቃ ያክል የአካል ብቃት እንቅስቃሴን ወይም ረጅም የሆነን የእግር ጉዞ ማድረግ፣ ረጅም ሰዓት አለመቆም ወይም አለመቀመጥ፣ ለረጅም ሰዓት ተቀምጦ በመኪና ወይም በአውሮፕላን የሚጓዙ ከሆነ እግሮትን በየሰዓቱ እጥፍ ዝርግት በማድረግ ማንቀሳቀስ፣ የደም መርጋት ለመፈጠር ምክንያት ያለባቸው ሰዎች የግድ ከ4 ሰዓት በላይ የሚጓዙ ከሆነ ቀድሞ ከሐኪሙ ጋር መመካከር ያስፈልጋል።
ከመጠን ያለፈ ውፍረትን መቀነስ፣ የናማ የሆነ አመጋገብ ስርዓትን ማዘውተር፣ ውሃን አብዝቶ መጠጣት፣ ውሃ አዘል ፍራፍሬዎችን አብዝቶ መጠቀም፣ የእግር ደም ዝውውርን ለመጨመር የሚያጣብቁ ልብሶችን ወይም ስቶኪንግ ወይም ረጃጅም ካልሲ መልበስ እና ሲጋራ ማጨስ ማቆም ያስፈልጋል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በእንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።